ሰላም ጠና ይስጥልን የተከበራችሁ የኢትዮታይምስ ተከታታዮች ሱዳናውያን ድዩነታቸውን በነገግር እንዲፈቱ ጠቅላይ ሚኒስትር ዶክተር አብይ አህመድ ጥሪ አቀረቡ። ጠቅላይ ሚኒስትሩ በሱዳን የተደረገውን የመንግስት ለውጥ አስመልክቶ መልክታቸውን አስተላልፈዋል። መላው ሱዳናውያን ያላቸው ልዩነት በነገግር መፍታት የጋራ መግባባት ላይ ሊደርሱ እንደሚገባም ጥሪያቸውን አቀርበዋል። ከዚህ ባለፈም ሁሉን አቀፍና ባለድርሻ አካላትን ያሳተፈ ውይይት ማድረግ ይገባልን ምን ያሉትም ይህ ዲሞክራሲያዊ ጥንካራና የተዋደች ሱዳንን ለመፍጠር የሚያደርገውን ጥረት እንደሚያግዝም በመጥቀስም በሚደረጉ ውይይቶች ሊነቶች ይተባሉ ያሉት ጠቅላይ ሚኒስትሩ ሊነቶች በአሳም እንጂ በአስተዳደር ደረጃ ሊኖሩ እንደማይገባ ማስገንዝበዋል። ጠቅላይ ሚኒስትሩ በመልክታቸው መላ ሱዳናውያን ድምጻቸውን በሰላማዊ መንገድ በማሰማት በለውጥ ሂደት ኃላፊነት ለተንቀሳቀሱበት መንገድ ያላቸውን አድናቆት ገልጸዋል። ሂደቱ ጠንካራውና ዲሞክራሲያዊቷን ሱዳን ለመገንባት እንደሚያግዝም በንግግራቸውም ተክሷል። በተጨማሪም ወታደራዊ ሽግግር ምክር ቤቱ የህዝቡን ፍላጎት ተረድቶ ለውጡን ያካሄደበትን መንገድ ማድንቀዋል። ወቅቱም መላስዳናውያን ለሀገራቸው አንድነት ያለምንም ልዩነት የሚሰሩበት እንደሆነ መግለጻቸውን ከጠቅላይ ሚኒስትር ጽህፈት ቤት የተገኘው መረጃ መጥቀስ የዘገበው ኤፍቢሲ ነበር። ክቡራን ተመልካቾቻችን ይህን የጠቅላይ ሚኒስትር ዶክተር አብይ አህመድን መልእክት ተከትሎም የተለያዩ አስተያየቶች እየተሰጡ ይገኛሉ። ከነዚህ መካከል ከጥሩ መሪ የሚጠበቅ ነው ጎረቤት ሀገር ሰላም ካልሆነች የአንድ ሀገር ሰላምም ጥያቄ ውስጥ ይገባል። ልብ የሚነካ መልእክት ነው። ለምስራቅ አፍሪካ ቀጠናዊ መረጋጋት እየጣረ ያለ ባለራዊ መሆኑን አመላካች ነው። ለቀጠናዊ መረጋጋት ከኛ የሚጠበቀው ይህ ነው። በሌላ በኩል ደግሞ ለዲፕሎማሲው ጥሩ ቢሆንም በሀገሪቱ ያሉ አለመረጋጋቶችና ጽንፈኝነት ወለድ መፈናቀሎችን በመጥቀስ የኢትዮጵያ ወቅታዊ ሁኔታ ከሱዳን የባሰ አሳሳቢ ነው፣ የራሷ ያደረ የሰው ታማስላለች አይነት አስተያየት የሰጡም አጠፉም። ዞሮ ዞሮ ከተተኪው አዲሱ የሱዳን መንግስት ጋር በጎ ዲፕሎማሲያዊ ግንኙነት ማድረግ ያስፈልጋል። በተለይም የቀድሞው የሱዳኑ ፕሬዝዳንት አልበሽር የህዳሴውን ግድብ በተመለከተም ከኢትዮጵያ ጋር አጋር መሆናቸው የግብጽን ተጽዕኖ መሸርሸሩም ይታወቃል። እንግዲህ ይለውጥ ሲመጣ የግብጽ መንግስት አዲሱን አስተዳደር አጋር ለማድረግ መሯሯጡ አይቀሬ ነው። ስለዚህ ጠቅላይ ሚኒስትር ዶክተር አብይ አህመድ ለውጡን መደገፋቸው እንዲሁም ከሱዳን ህዝብ ጎን መሆናቸው ከተተኪው አስተዳደር ጋር መልካም የዲፕሎማሲያዊ ግንኙነት ለመፍጠር መሰረት ለመጣል እንደ በጎ ጅምር የቆጠሩትም አሉ። ክቡራን ተመልካቾቻችን በአልበሽር ላይ ተቃውሞ መበርታቱን ተከትሎም ፕሬዚዳንቱ ቢወርቁ በቀጠናው በተለይም በኢትዮጵያ ላይ የሚኖረውን እንድምታ የሚቃኝ አሪፍ ትንተና አቅርበንላችሁ ነበር። ካልተመለከቱት እንዲመለከቱት ጥቆማችን ነው። የሱዳኑ ፕሬዚዳንት ኦማር ሐሰን አልበሽር በመላ ሀገሪቱ የአስቸኳይ ጊዜ አዋጅ አውጀዋል። ፕሬዚዳንት ኦማር ሐሰን አልበሽር በትናንትናው ዕለት በመላ ሀገሪቱ ለአንድ ዓመት የሚጸና የአስቸኳይ ጊዜ አዋጅ ማወጃቸውን አስታውቀዋል። ከዚህ ባለፈም ካቢኔያቸውና በመላ ሀገሪቱ የሚገኙ የግዛት አስተዳዳሪዎችን በማንሳት በወታደራዊ አዛዦች መተካታቸው ነው እየተገለጸው። የአስቸኳይ ጊዜ አዋጁ ዋና ዓላማም በአልበሽር አስተዳደር ላይ በመላ ሀገሪቱ የተቀጣጠለውን ተቃውሞ ለማክሸፍ ነው ተብሏል። አልበሽር በሀገሪቱ ቴሌቪዥን ባስተላለፉት መልእክት በቅርቡ የተከሰከሰውን ተቃውሞ ህጋዊ መሰረት የሌለውና የሀገሪቱን ሰላም ለማደፍረስ እየታቀደ ሴራ ሲሉ አጣጥለውታል። ይሁን እንጂ ሰላማዊ በሆነ መንገድ ከማንኛውም የተቃዋሚ ፓርቲ ጋር በሰለጠነ መንገድ ለመወያየት ፈቃደኛ መሆናቸውንም ባንክሮ ተናግረዋል። ይህን ጉዳይ አስመልክቶ ዛሬ ጧት እትሟ በወጣው ፍትህ መጽሔት ላይ ያየሰው ሽመልስ የሚከተለውን ክትብ አስፍሯል። ሙሉ አምዷን ከመጽሔቷ ላይ እንድታነቡ እየጋበዝን የተወሰነውን ቀንጭበን ለእናንተ እናድርስ፣ ምሁራዊ ሐሳብ ነውና። ከአልበሽር በኋላ ኢትዮጵያና ሱዳን ወዴት ይላል የአምዱ አርዕስት። ሰሞኑን አልበሽር የአፍሪካ ህብረት ጉባኤን ለመታደም አዲስ አበባ ነበሩ። ይሁን እንጂ ዋነኛ ትኩረታቸው በሀገር ውስጥ የተለኮሰባቸውን እሳት ለማጥፋት ተባባሪ መንግስታትን መማጸን ሆኖ ታይቷል። ከህብረቱ መወያያ አጀንዳዎች መካከልም የሱዳን ጉዳይ አንዱ እንደነበር የዘንድሮ ሊቀመንበር አልሲሲ በጉባኤው ማጠናቀቂያ ላይ ተናግረዋል። ከብዙ ሀገራት መሪዎች ጋርም የሁለትዮሽ ውይይት አድርገዋል። የሚንቀለቀለውን የውስጥ ተቃውሞ ለማርገብ ይሆነኛል የሚሉትን ከዲፕሎማሲው ገበያ ለመሸመት በህብረቱ ግቢ ውስጥ ስራ በዝቶባቸው ነው ያሳለፉት።
የሀገራቸውን ጉዳይ ብዙም ተደማጭነት ለሌላቸው ጠቅላይ ሚኒስትር ሞታዝ ሙሳና ለተቀዳሚ ምክትል ፕሬዝዳንት ዩሱፍ ኩብሮና አደራ ሰጥተው ነው የመጡት። በቆይታቸው ከጠቅላይ ሚኒስትር አብይ አህመድ ጋር ስለመወያየታቸው ተዘግቧል። ዋነኛ አጀንዳቸው የጋራ ድንበር ጸጥታን የተመለከተ መሆኑ ታውቋል። ይግን ለዜና አነፍናፊዎች የተቀመረ እንደሚሆን ይገመታል። ምንም እንኳን በሌላ ሀገር የውስጥ ጉዳይ ጣልቃ መግባት በሕገ መንግስት ክልከላ የተጣለበት ቢሆንም ስለ ሱዳን ወቅታዊ የፖለቲካ ሁኔታ ጠቅላይ ሚኒስትሩ መጠየቃቸው ፕሬዝዳንቱም ማንሳታቸው አልቀረም። የጥያቄዎቹ አንጓም እዚህ ጋር ነው። በሱዳን የተጫረው እሳት በኢትዮጵያ ላይ ጉዳት ያደርሳል የሚል ሁለቱ ሀገራት አሁንም ልብ ለልብስ ይተማመናሉ? ከቀደመው ኢህአዲግና ከአልበሽር በኋላስ ወዴት ያመራል? ከሱዳን ጋር ያለው የኢትዮጵያ መንግስት የግንኙነት ታሪክ የሚያኮራ አይደለም። በድንበር ግጭት፣ በቅጥር ጦርነት ወይም ፕሮክሲ ዋር፣ በእስላማዊ አክራሪነት በተለይም በ1987 ዓመተ ምህረት አዲስ አበባ ላይ ከሱዳን በመጡ የሽብር ኃይሎች የግብጹ ፕሬዝዳንት ሊገደሉ እንደነበር ያስታውሳል። ይህ ሁሉ ነገር አለ። የሁለት ወዳጅነት ፈረይ ያዝ የመጣው ባለፉት 20 ዓመታት ነው። በተለይ እስላማዊ ፖለቲካ የሚያቀነቅኑ ሰዎች ካልበሽር አስተዳደር ውስጥ ከተወገዱ በኋላ የግንኙነቱ መሰረት የጋራ ጥቅም የሆነ ይመስላል ይላል የያየ ሰው ሽመልስ ሀተታ በፍትህ መጽሔት ላይ። ከ300 በላይ ሱዳናዊ ባለሀብቶች ኢትዮጵያ ውስጥ አሉ። ሱዳን ከ100 ሜጋዋት በላይ የኤሌክትሪክ ኃይል ከኢትዮጵያ ታገኛለች። ከአዲስ አበባ ካርቱም የአውቶቡስ ትራንስፖርት በስራ ላይ ነው። 1 ሚሊዮን የሚደርሱ ኢትዮጵያውያን በሱዳን ይኖራሉ የሚሉ አህዞች የተፈጠሩት በሁለት አስርታት ነው። ግንኙነቱን በዚህ መልክ በጎ ገጽታ እንዲኖረው ለማድረግ ቀላል የማይባል የዲፕሎማሲ ስራ ማስፈለጉ እሙን ነው። ይሁን እንጂ ዝምድናው ተቋማዊ ቅርጽ ስለመያዙ ጥርጣሬ አለ። የሀገሪቱ ግንኙነት መንግስታት ላይና ግለሰብ ላይ ያተኮረ ላለመሆኑ ማስረጃ የለም። በቀጥተኛ አገላለጽ የሱዳንና የኢትዮጵያ ግንኙነት ከአልበሽር መንግስትና ከኢህአዲግ አስተዳደር በኋላ ይቀጥላሉ የሚል ግዙፍ ጥያቄ አለ ይላል ያየ ሰው ሽመልስ በፍትህ መጽሔት። ባለፉት አመታት በኢትዮ ሱዳን ግንኙነት ላይ የተለመዱ ሰዎች ነበሩ። እነዚህ ሰዎች ሳይኖሩ ግንኙነቱ መቀጠሉን ለማረጋገጥ አሁን ያለንበት ጊዜ ወሳኝነት አለው። የጠቅላይ ሚኒስትር አብይ ስልጣን ዘመንም ይህን ጉዳይ በማስታረቅ በኩል ሚና ይኖረዋል ተብሎ ይጠበቃል። ሲታረቅ ግን ጥንቃቄ ይጠይቃል። በሱዳን ያለው የፖለቲካ አሰላለፍ ዝብርቅርቅ ያለ ነው። በቱርክ የሚደገፈውና ከግብጽ ፖለቲካ የተመታው የሙስሊም ወንድማማቾች ህብረት ያደፈጠ ቡድን ነው። የሀገሪቱን ድንበር አለመካለል መነሻ አድርገው የሚንቀሳቀሱና ከኢትዮጵያ ጥቅም በተቃራኒ የቆሙ ተቃዋሚዎችም ድምጻቸው ትንሽ አይደለም። በተለይም ኡማ የሚባለው እስላማዊ የፖለቲካ ኃይልና የዲሞክራሲ ህብረት የተሰኘው ማህበር እዚህ ጋር ይጠቀሳሉ። እስላማዊ አክራሪነት የሚሰብኩ ኃይሎችም ሰፊ ተቀባይነት አላቸው። ጽንፈኛው ኃይል ወደ ስልጣን እንዲመጣ የሚፈልጉ የውጭ መንግስታትም ጥቂት አይደሉም። ይሄኛው ቡድንም የኢትዮጵያ ራስ ምታት ነው። አሁን ባለው ሁኔታ ምናልባት ለኢትዮጵያ የሚበጃት ከራሱ ከብሔራዊ ኮንግረስ ፓርቲ አሊያም ከወታደሩ የሚወጣው ቡድን ሊሆን ይችላል። ፕሬዝዳንት አልበሽርም ስልጣኔን ከለቀቁ ለወታደሩ ነው ማለታቸው ምናልባት ቀጣዩ መሪ ከዚህ ክፍል ሊሆን እንደሚችል ፍንጭ ይሰጣል። የኢትዮጵያና የሱዳን ፖለቲካዊ ግንኙነት ከሚወስኑ ነገሮች አንዱ የሀገሪቱ ድንበር አለመካለል ነው። ድንበሩ የግጭት መንስኤ መሆኑን ሳይንስ የኢትዮጵያን ብሔራዊ ደህንነት አደጋ ላይ የሚጥል ከፍተኛ ጦር መሳሪያ እየተሸጋገረበት ነው። በጠቅላይ ሚኒስትሩ የመጀመሪያ የካርቱም ጉዞ ወቅት የድንበሩ ጉዳይ ሳይውል ሳያድር መፈታት እንዳለበት ፕሬዝዳንት በሽር ከረር አድርገው መናገራቸውን ከአንድ ነባር ዲፕሎማት ሰምቻለሁ ይላል ያየ ሰው ሽመልስ በፍትህ መጽሔት አተታው። የኢትዮ ሱዳን ድንበር ጉዳይ በሁለቱም ሀገራት ባሉ ፖለቲከኞች ዋነኛ የንግድ ሸቀጥ ነው። የበሽር ተቋሚዎች ፕሬዝዳንታቸውን ለኢትዮጵያ መሬት ሰጥተዋል ብለው ይከሷቸዋል። በኢትዮጵያም ኢህአዲግ ለሱዳን መሬት ሰጥቷል የሚለው ውንጀላ እንደ ተረት ተደጋግሞ ሲነገር ነበር። ከወራት በኋላ
ጠቅላይ ሚኒስትር አብይ ለፓርላማው ባቀረቡት ሪፖርት ለሱዳን የተሰጠ መሬት የለም። ዶክተር ምናሴ ወይም ያጽ ኃይለ ሥላሴ ውጭ ጉዳይ ሚኒስትር ከተፈራረሙት ውል ወዲህ የተፈረመ ህጋዊ ሰነድ የለም የሚል ነገር መናገራቸውን ተከትሎ ጉዳዩ ጋብ ያለ ቢመስልም ችግሩ አልተፈታም። መቋጫ ግን ሊያገኝ ይገባል። የጠቅላይ ሚኒስትር አብይ መንግስት ይህንን አጀንዳስ አንስቶ ለመወያየት የሚያበቃ ብሔራዊ መግባባትና ውስጣዊ ሰላም አለ ወይ የሚለውም ግስፈት የሚያነሳ ጥያቄ ነው። የበሽር መንግስትስ ቢሆን ቁጭ ብሎ ለመነጋገር የሚያስችል ቀልብ አለ ወይ ሌላ ሰበዝ ነው። ጽንፈኞች ኃይሎች ስልጣኑን ከያዙ ግን ኢትዮጵያን ወደ የከፋ ግጭት ሊያስገባም ይችል አደጋ ከሱዳን ሊመጣ ይችላል። ነዳጅ ደግሞ ዋንኛ ፖለቲካ ነው። የታክሲ ሹፌሮች የ1966ቱን አብዮት የደገፉት በአረብ እስራኤል ጦርነት ምክንያት ነዳጅ በመወደዱ ያጽዮ አስተዳደር 10 ሳንቲም የዋጋ ጭማሪ በማድረጉ ነው። ይህ ነገር ሰሞኑን በፈረንሳይና በዚምባብዌ መንግስትና ህዝብን ሲያወራውር ታይቷል። 100% ነዳጅ ከውጭ ለሚያስገባው የኢትዮጵያ መንግስት አደገኛ ነው። 90% የሚሆነው ደግሞ ከሱዳን ለሚያመጣው የአዲስ አበባው መንግስት የበለጠ አደገኛ ነው። ነዳጅ በዚያች ሀገር ውስጣዊ ቀውስ ዋይሎ ወደ እርስ በርስ ጦርነት የሚያሳድግ ነገር ቢፈጠር ዞሮ ዞሮ የኢትዮጵያ መንግስት ጫና ውስጥ ወድቆ ለኑሮ ውድነትና ለተጨማሪ ቀውስ ሊጋለጥ ይችላል። ለዚህም ይሆን ማምለጫ ማዘጋጀትም የመንግስት ወቅታዊ ተልኮ ሊሆን ይገባል። በሱዳን የግብጽን ድጋፍና ይሁንታ ያላገኘ ቡድን ስልጣን ይዞ ያውቅም። በቀጥታም ሆነ በተዘዋዋሪ የካይሮ ልጆች ጣልቃ ያልገቡበት ፖለቲካ ካርቱም ላይ ተከውኖ አያውቅም። ኑማሬም ሆኑ ጄነራል ኢብራሂም በሽርም ሆኑ ሳዲቅ በፈሮኖቹ አይዞ ባይነት የተደላደሉ ናቸው። ያልጣማቸውንም በመፈንቅለ መንግስት እንዲወገድ ያሴራሉ። የዚህ ምክንያቱ የአባይ ወንዝን በተመለከተ ከኢትዮጵያ ጋር የሚወግን አለያም ወንዙን በሱዳን ግዛት ውስጥ የሚያስቆም እብድ እንዳይመጣ በመስጋት ሁለቱን ሀገራት የምታወዛግበው የሐለየብ ነዳጃማ ግዛት ጉዳይ እንዳለ ሆኖ ነው። ይሁን እንጂ እንዲያለው ነገር አልበሽር በስልጣን ዘመናቸው አልተጠቀሙትም። ኢትዮጵያ ለምትገነባው የዳሴ ግድብም ውግንናቸውን አሳይተዋል አልበሽር። በግልጽም ግድቡ ሱዳንን የሚጠቅም በመሆኑ በገንዘብ ማገዝ አለብን ብለው እስከመናገር ደርሰው ነበር። የለግብጾች አስደንጋጭ ነው። በ1929 እንዲሁም በ1959 እንደ አውሮፓውያን አቆጣጠር ማለት ነው ለተፈረሙ ስምምነቶች የአልበሽር መንግስት ይሁንታ እንዲሰጥ ይፈልጉ የነበሩት ካይሮች በናይል ወንዝ ላይ የተፋሰሱን ሀገራዊ ፍትሃዊ ተጠቃሚነት የሚፈቅደውን የትብብር ማዕቀፍ ደንብ ወይም ኮኦፐሬቲቭ ፍሬምወርክ አግሪመንት ሱዳን ፈረመች። ቀጥሎ ይፋ የተደረገውን የህዳሴ ግድብም ደገፈች። የአባይ ወንዝና የህዳሴ ግድብ በዚህ ሁኔታ ውስጥ ያለ ነው እንግዲህ በሱዳን አመጽ እየተቀሰቀሰው። ጠቅላይ ሚኒስትር አብይ የመጀመሪያ የውጭ ሀገር ጉብኝታቸውን ካካሄዱባቸው ሀገራት ሱዳን ሁለተኛ ነች። ከመጋቢቱ በዓለ ሲመት በኋላ ከጅቡቲ ቀጥሎ ሱዳን ነበር የገቡት። በወቅቱ በሱዳን የታሰሩ ኢትዮጵያውያን እንዲፈቱ በስምምነት ተደርሶ ነበር። ወደቦችን በጋራ ለማልማትም ስለመወሰኑ የውጭ ጉዳይ ሚኒስትር ወርቅነህ ገበየሁ በኢቲቪ ሲናገሩ አስታውሳለሁ ይላል ያየሰው ሽመልስ። የሆነ ሆኖ ያጉዟቸው የትውውቅ መንፈስ ያለው እንደነበር እሙን ነው። ሁለቱ መሪዎች ከዚያ በኋላ በተደጋጋሚ ተገናኝቷል። ለወትሮ በሽር ለህዳር 29 የብሔር ብሔረሰቦች በዓል ወደ ኢትዮጵያ መምጣት የለመዱ ቢሆንም ዘንድሮ ግን ጠቅላይ ሚኒስትር አብይ የጅማ ኢንዱስትሪ ፓርክን እንዲመርቁ አድርጓቸዋል። ከዚህ ቀጥሎ ደግሞ የመረጃና ብሔራዊ ደህንነት አገልግሎት ዳይሬክተሩ አደም መሐመድ ወደ ካርቱም ማምራታቸው ይታወቃል። በወቅቱ ጄነራሉ ከጠቅላይ ሚኒስትር አብይ የተጻፈ ደብዳቤ ለአልበሽር ይዘው መሄዳቸው መነጋገሪያ ነበር። ጉዳዩ አጀንዳ የሆነው ከፕሮቶኮል አንጻር ነው። ኢትዮጵያ ነገሩን በጥንቃቄ ካልተከታተለችው ዋጋ የሚያስከፍላት ነገር የሚያመጣውም እዚህ ጋ ነው። አልበሽርም ሆኑ በዙሪያቸው ያሉ ኃይል ሰሞንኛውን የኢትዮጵያ መንግስት እንደ ከዚህ ቀደሙ የኢህአዴግ አስተዳደር ያምነዋል ተብሎ አይጠበቅም። ፕሬዝዳንቱ የነበራቸው ግንኙነት ከመንግስትነትም ዝቅ ባለ ፕሮቶኮል ላይ ሆኖ በቤተሰባዊነት ደረጃ የሚገለጽ እንደነበር ይነገራል። በተለይም
ከቀድሞ የደህንነት መስሪያ ቤት ሹማምንትና የመከላከያ ጄነራሎች ጋር የመሰረቱት ጠንካራ ግንኙነት ሁለቱን ሀገራት ወደ ሰላምና ትብብር ለማምጣት ተመችቷቸው ነበር። በኢትዮጵያ መንግስት ድግሶችም ላይ ሆነ የክልላዊ ፓርቲዎች ልደት እስከመገኘት ያደረሳቸው ይሄው ከላይኛው ሰዎች ጋር የፈጠሩት ወዳጅነት እንደሆነ ይገመታል። በአሁኑ ሰዓት ይፍቅር ይኖራል ተብሎ አይጠበቅም። በተለያዩ ውስብስብ ምክንያት የጠቅላይ ሚኒስትር አብይ አስተዳደር ለአልበሽር መንግስት እገዛ ላያደርግ ይችላል። ይህ ደግሞ ሱዳን ሌላ ወዳጅ እንድታማትር ይገፋታል። ነገሩ የሞትና የመሰንበት ጉዳይ ነውና አሰላለፏን ከግብጽ ወገን ልታደርግ ይችላልች። ምልክቶችም እየታዩ ነው። እንዲያሉ ለውጦች ማድረግ ደግሞ በሽር የተካኑበት ነው። ካረቦቹ ማግኔት ያለባቸውን ጥቅም ሲያጡ ከኢራን ጋር ተሰልፈዋል። ያረቦች ቀውስ ሲያይል ያፈራረቁ ከኳታርም ከነሳውዲም ተጠቃኝ ሆነዋል። አሜሪካ ማቀብ ስትጠልባቸው ከሩሲያ ጋር መተባበር ጀምሯል። የአውሮፓ ህብረት ከቱርክ ጋር አሰጣ ገባው ሲገባ ለአንካራ በሲት እስከ መስጠት ደርሷል። የለንደን ዩኒቨርሲቲ ፕሮፌሰሩ አህመድ አደም ይህንን የበሽርን አካሄድ አደገኛ ጨዋታ ይሉታል። እንዲያለውን ጨዋታ ፕሬዝዳንቱ በኢትዮጵያና ግብጽ ላይ ከደገሙት የአብይ መንግስት ከፍተኛ የዲፕሎማሲ ኪሳራ ይገጥማል። የህዳሴ ግድብ ግንባታም አጣብቂኝ ውስጥ ይገባል። በሽር ቢወገዱ እንኳን በቀጣይ በካርቱም ስልጣን የሚይዘው ኃይል ምናልባትም ከካይሮ ትዛዝ የሚቀበል የኢትዮጵያንም ጥቅም የሚጻረር ሊሆን ይችላል።